ልጆችን እናት አባት እንዲቆሩ ነጋቸውን ዛሬ ላይ እንዲሰሩ ለልጆቼ ማወርሶ አስተምሬ አዋጭ መመኪያ ነው ጥንካሬ ወጣት ነኝ ብርቱ የማልረታ ህልሜ እሩቅ ትልቅ ማይገታ አሸናፊ ነኝ ጽኑ ጠንካራ ባዋጭ መንገድ ነገን የምሰራ በራስሽ የመተማመን ምስጢር ያሳብሽ ተጋሪ ከጎንሽ የማይል የስኬቶችሽ ድላብሳሪ ካጠገብሽ የሚሰራ አዋጭ ለከፍታሽ የሚታትር በደስታ እርጅና ወቅት እንደ ልጅ ጧሪ አለኝታ አለው ባይ መጦሪያውን ጎጆን ሰሪ አዋጭ መጣ በከፍታ አዋጭ የሚያደርሰን ከግብ ህልሞን የሚፈታ አዋጭ አዋጭ የሁላችን አዋጭ አዋጭ የገንዘብ ቁጠባና ብድር የህብረት ሥራ ማህበር